ባል የእናቱ ልጅ ቡታጅራ ገብቷል። ኧረ ጎበዝ! ይህ ልጅ ግን እኔ አመለካከቱ አላማረኝም። በቃ ቡታጅራ ቡታጅራ ታው። በዚህ ወር እንኳን ስንት ጊዜ ሄደ መሰላቸው? ይህ ልጅ አይኔ ቆንጆ፣ የሴት እንቁ፣ የሴት አለቃ ብያታለሁ። በእውነት በጣም ነው የምታምረው። እንግዲህ ሰላም ጤና ይስጥልኝ ወደ የተከበራችሁ የኔ ቤተሰቦች እያልኩኝ ዛሬ በጣም በርካታ ደስ የሚሉ ነገሮች አሉ። ፍቅር መታለች፣ ማርክ አለ፣ ሄሉና አልአዛር ደግሞ አሉ። ይች ሎሚ እኔ የዚች ሎሚ ነገር አላማረኝም። በተለይ ደግሞ የጉራጌ ልጆች እኔ ግን አንድ ቁጭ ነገር ምንደ ታውቃላችሁ? እንዴት አንድ ጉራጌ ጓደኛ የለኝም። ቁጭኝ በጣም እስኪ ጻፉልኝ የጉራጌ ልጆች፣ ምን አለ ጓደኝነት ምንፈጥር እንዴ ትላላችሁ። የጉራጌ ልጆች ጓደኛ እንድትሆኑ እፈልጋለሁ በዚህ አጋጣሚ። በቃ ይችን ቀሚስ ደግሞ ስጦታ እንድትሰጡኝ አስተላልፌ ነበር። ኤኒዌይ ወደ ሀሳቤ ስመጣላችሁ ሄልና አልአዛር የእናቱ ልጅ እንግዲህ ከሀዋሳ ያው እንደምታውቁት ቡታጅራ በአንድ አመት ውስጥ በአንድ ወር ውስጥ ማለት ነው 4-5 ጊዜ ረግጧታል ይች ቡታጅራ። ስለዚህ አላማረኝም፣ በቃ አላማረኝም። አምሮኛል፣ እንደውም ይሻላል ቡታጅራ ቡታጅራን የመሰለ ሀገር፣ ለዛውም ደግሞ ከሄሉ ጋር እንግዲህ ሄሉ ጓደኞቿ በርካታ ጓደኞቿ ከዛና ከዚህ እየመጡ ይገኛሉ። እሷም ደግሞ እንደዚህ ፈካ ብላ እያስተናገደቻቸው ይገኛል ማለት ነው። ቤተሰብ በጣም ያየሁት ያሉት ነገር ዩቱበሮች ጋር ማለት ነው እና በባህላቸው ልብስ አልባሳት እየተዋቡ የተለያየ አልባሳት እየለበሱ ባህላቸውን እያከበሩ እንደሆነ እያየን ነው ና ያስቀናል። ግን ደግሞ ቤታችሁ ውስጥ ያለውን መስተንግዶነት ምናምን ብታሳዩን በዚሁ አጋጣሚ በጣም ደስ ይለናል። እንግዲህ ለመስቀል በጣም ከተለያዩ ሀገራት ቤተሰብ ይሰባሰባሉ። ልክ እንደዚህ እንደ አረብ ሀገር ያሉ ፋሚሊ ነው የሚሆኑት ማለት ነው። እዚህ ጋር ይሁላችሁ፣ ይህ ነው ይሄ ነው ትክክለኛ የጉራጌ ባህል ልብስ አይደል? ብዙዎቹ ማየው በዚህ በቢጫ ከለር ነው እና ፍቅርዬ የኔ ቆንጆ መልካም በዓል ይሁንልሽ። ማርክ ደግሞ ድንገት እናቱ ሳታስበው ቡታጅራ ገብቶ እናቱን አስደንግጧታል ማለት ነው። እናቱን ማመን አቅቷታል ማለት ነው። እንዲሁም ደግሞ ጓደኛ እንዳለው እየነገራት ነበር ማለት ነው። ሚስጥሩን ማታ እንጠብቃለን። ሁላችሁም በላይክ የማርክ እናት እንኳን ተሻለሽ እያላችሁ